2010 ሉዛን በደቡብ አፍሪካ በተሰበሰብንበት ጊዜ ለነገራቸው አልችልም ከሁሉ ሀገር ያን ጊዜ ቻይና ብቻ ነበረች የተወሰኑ ሰዎችን ከነሱ ተውቃዎችን የከለከሉት ግን ጥቂት ሰዎች ተገኝተው ነበር ያው ከቻይና ውጪ ያሉት ተገኝተው ነበርና ማታ በሽኝቱ ማታ ይገርማቸዋል አሜሪካዊ ከራሻዊ ጋር ራሻዊ ከቻይናዊ ቻይናዊ ከአፍሪካዊ ጋር እጅ ለእጅ በጉባኤው ዙሪያ ሁሉ ተያይዘን አንድ የእንግሊዝኛ መዝሙር አለ how great is our god sing with me how great የኔ ጌታ የኔ አምላክ እንዴት ትልቅ እንደሆነ ከኔ ጋር አመስግኑ እንዴት ትልቅ ህብላችሁ አድንቁት ከኔ ጋር የሚል ዘማሪ ስንዘምር ሁላችንም እንዴት እንዳነባን እንዴት እንዳለቀስን እንደው ከሰማይ መሰላል መጥቶ በዚያው በሄድን ብለን ነበር ዛሬ ያው ጠበን ሰፈር ቀበሌ እስከ ቤተሰብ ደረስንና የኛ ነገር አሳሳቢ ሆነ እንጂ ወንጌል አንድ ያረጋል አሜን ለምድራችን ለሀገራችን መፍትሄው ወንጌል ያንን ወንጌል እንድናገለግል ጠርቶናልና ጌታ ስም የተባረከ ይሁን እንግዲህ የተወደዳችሁ ከቀጠናዎች ከህብረቶች ከአጥቢያዎች በተለይም በግሎባል ሚሽን ወደ ዓለም አቀፍ ወንጌላውያንን በመላክ በመርዳት ለመላክም ተዘጋጅታችሁ ደግሞም በውስጥም በብሔራዊ ደረጃም ወንጌልን በማገልገል ቤተክርስቲያንን የዩዲሲያን አገልግሎት እየደገፋችሁ አጥቢያዎችን ህብረቶችን እናሳስታችሁ በዚህ አገልግሎት ከማስተባበሪያውም ከቤተክርስቲያን መሪዎችም እዚህ እንደተገኛችሁ አውቃለሁና የኢትዮጵያ ቃል ቤተክርስቲያን ዋናው ጽህፈት ቤትን ወክዬ ሁላችሁንም ከአጥቢያዎቻችን ከህብረቶቻችን ከቀጠናዎቻችን የመጣችሁትን ሌሎችንም እንግዶች ከሩቅም የመጡትን በማከላችን ያሉትን በጌታ የተወደዳችሁትን ወገኖች ሁሉ እንኳን ደህና መጣችሁላል ክብር ለጌታ ይሁን እኛ እንደ ቃለ ሕይወት ቤተክርስቲያን ወንጌልን ቸል ማለት የማይገባን ብዙ ምክንያቶችን ቢኖሩ ሁለት ምክንያቶችን ብቻ ላንሳው አንደኛው ትራዲሽናችን ታሪካችን ከኤስአይኤም የመጣው በደማችን ውስጥ ያለው ስለ ወንጌል የማሰብ ጉዳይ ታሪካችን ከሰውጫል ምዞናውያኑ ወደዚህ ሲመጡ ታውቃላችሁ ታሪኩን ወደ ደቡብ ለመሄድ አይደለም ነበር የመጡትና ግን እግዚአብሔር ረድቷቸው ደቡብ በደቡብ ወንጌል ማገልገል ከጀመሩ ጊዜ አንስቶ ብዙ ዋጋ ከፍለዋል በዚህ ምድር የታረዱ ለዚህ ወንጌል አሉ የኛ ታሪክ የቃለ ሕይወት ታሪክ ከሳይም ጋር ተገናኝቶ ስለሆነ ታሪካችን የወንጌል ታሪክ ስለዚህ የወንጌልን ጉዳይ ቸል ለማለት ለኛ ፈጽሞ አይሆንልን ህዝባችን አሁን እንግዲህ ማደስ ያስፈልገናል እንጂ ህዝባችን ስለወንጌል ሲነሳ ፈረሱን የሚያስረክብ ያረጋውን ጫማ ሰጥቶ ያረጋውን ኮት ሰጥቶ በኮንፈረንሶች ብዙ ጊዜ ታውቃላችሁ ከዚህ በፊት እንደሚደረገው ያ this is our tradition በቃ የኛ ታሪክ የኛ ልምምድ የኛ ካልቸር የወንጌል ባህል የወንጌልን የመስራት ባህል በዚህ ምክንያት ለቃል ሕይወት ከወንጌል ውጪ መኖር ምናልባት አደጋ ነው ብዬ አስባለሁ የመጣንበትም ታሪክ ከሳይም የተቀበልነው ከአባቶቻችንም የተረከብነው የወንጌል ጉዳይ ስለሆነ ለኛ ከዚያ ውጪ ብዙ አይመችንም ብዬ እሱ ለነገሩ ለሁሉም ለቤተሰብ ለሁሉ ነው ግን እኛ በተለይ ከዚህ ውጪ ታሪክ ስለሌለን ሌላው
ሰው የሆነው ታሪካችን የተለወጠው በወንጌል ምክንያት ስለሆነ የወንጌል ስራ በደቡብ ኢትዮጵያ ሲጀምር ሁላችንም በጨለማ ውስጥ በድቅድቅ ጨለማ ውስጥ የነበረን ነበር። በዚህ ወንጌል ምክንያት ወደ ደረስንበት የደረስነው በዚህ ወንጌል ምክንያት ልጆቻችን ተምረው ትልቅ ቦታ ያደረሱት እኛ በሰው መሐከል ለመነገድም ለመስራትም ለመኖርም እድሉን ያገኘነው በዚህ ወንጌል ምክንያት። ስለዚህ በዚህ ወንጌል ላይ እኛ ምን ጨክን ወይም ይሄ ወንጌል ከኛ አልፎ ወደ ሌሎች እንዲሄድ የምንሰራ ለነን ይገባል እንጂ ምርጫ የለንም ልላችሁ ፈልጌ። እንግዲህ አሁን ጥያቄው እንዴት እናስቀጥል? ሌሎች ስልጣናዎች ስላሉ እኔ ያጠር አድርጌ ጨርሳለሁ። እንዴት እናስቀጥል? ታሪካችን እንዴት እናስቀጥል? ሰው የሆንበትን እኛ እንድንሆን ያረጋውን የዚህን የወንጌል ጉዳይ እንዴት እናስቀጥል የሚል ሐሳብ ነው። ከእግዚአብሔር ቃል አንድ ክፍል አንብቤ ሼር ማረጋችሁ። እኔ ሙሉ ጊዜ ከመሆነ በፊት አስተማሪ ነበርኩ። የመጀመሪያ ትምህርት ቤት ዘጠና አንድ ተማሪ አንደኛ ክፍል ተማሪ አስተማሪ ስምጠሪ ሆንኩኝ ማለት ነው። ምን ገጠመኝ መሰላችሁ? ስራዬ ህፃናትን ማስታረቅ ሆኖ ቀረ ማለት ነው። አንድ ነገር እዚህ አስተምረ ሲመጣ እዛ ጋር ተጣልተዋል። እዛ አስታርቄ አንድ ሐሳብ ሳልናገር እዛ ጋር ተጣልተዋል። እሱን ጨርሼ ዘባ ክፍለ ጊዜው አለቀ ማለት ለዚህ አንዳንድ ጊዜ ምን አረጋለሁ? አይምሯቸውን የሚይዝ ነገር ማያነቃንቃቸው ነገር በቃ ለልጆች በጣም የሚወዱትን ነገር ወይ ደግሞ የቤት ስራ ሰጣቸዋል። እነሱ እዛ ሲታገሉ እኔ ነፃነት አገኛለሁ ማለት የማስታረቅ አገልግሎቱ ያቆማል። ምክንያቱም ከደፍተራቸው ጋር መልሱን ለማግኘት ሲታገሉ አንዱ አሁን በኢትዮጵያ ቃለ ቤተክርስቲያን የቤት ስራ ስለተውን ነው ጀገጀገ በዛው። የቤት ስራ ሰማያዊ ሆኖ የቤት ስራችን እግዚአብሔር የሰጠንን ሊያሰባስበን የሚችለውን አንድ ሊያረገን የሚችለውን በወንጌል ዙሪያ በአንድ ጃንጥላ ስር ሰብስቦ ሊያስጉዘን የሚችለው የቤት ስራ ስለቀረ የተለያየ ጩኸት እኛ ፊት ላይ ያለን መሪዎች ስራችን ማስታረቅ ጩኸት መስማት። እኛ ብቻ አይደለንም እናንተም እንደዚህ ትቸገራላችሁ በያስባለሁ። እዚህ በዚህ ማህ የቸርች ያጥቢያ መሪዎች አላችሁ፣ የህብረት መሪዎች አላችሁ፣ የቅጥና መሪዎች አላችሁ። ህዝቡን ከዚህ ሁኔታ ማውጣት የምንችለው የቤት ስራ ስንሰጣቸው፣ ሰማያዊ የሆነ የቤት ስራ አሳይመንት በደም ስንሰጣቸው ብቻ ያ የኛ ሐላፊነት። ይሄ የቤት ስራ ካልተሰጠ ለእኛ እነሱ የቤት ስራ ይሆናሉ ማለት። እሱን ቤት ስራ እየሰራን አንድም ነገር ሳናረግ ተርማችን ያልቃል ማለት እና እንዲህ ባረግ ኖሮ ብለን አንዳንዶቻችን ከወረድን በኋላ ወይኔ እኔ በነበርኩበት ዘመን እንደዚህ ሆኖ እንደዚህ አርገ ቢሆን ኖሮ ብለን እንድናስብ ያረጋል። ስለዚህ ይሄ ስልጠና ይሄ የምክክር ጊዜ ቤተ ክርስቲያንን እንዴት ነው ከሰማይ የተሰጣትን የቤት ስራ እንዴት እናስቀጥላታለን እንዴት እናሰራታለን ከኛ ላይ ሸክም እንዴት እናወርዳለን ከጭቅጭ ከማስታረ ከምን እንዴት እንወጣለን ትክክል ወደ ትክክለኛው የእግዚአብሔር አጀንዳ የእግዚአብሔርን ህዝብ እንዴት እንመልሳለን የሚል አጀንዳ ነው። ባለፈው እሳቸው ሹሉሊንዳ ነው ብለው የሚጠሩኝ መንፈሳዊ ዘርፍ ማለት ነው አሉ። የምን ሹል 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 ምንድን ነው የሚለው ስል ባለፈው አይ ሹል ሳይሆን መንፈሳዊ ዘርፍ ማለት ነው በቻይነኛ ብለው እና ይሁን ሹልም መሆን ጥሩ ነገር ነው ይሁን ምን አሉ። የእናንተ ህዝብ አሁን ህንፃ ላይ ነው ድካሙ። ጌታ ይመስገነኛ አሁን ህንፃ አይፈቀደልንም። ህንፃ ተከልክለን
ስደት ውስጥ ሆነን የኛ ስራው ነው ወንጌል ነው። ግብጽ ሀገር መተን ትልቅ ማሰልጠኛ እኛ ሀገር ቸርችልን የታወቀ እንደዚህ ህንጻ ምናምን የምናረገው የበስራ የለንም። በቃ አሁን አናት ቦታ ላይ ትልቅ አቅደው በሚሊየንስ ምናምን አቅደው ቤተክርስቲያን ለፍተ ህንጻውን ሲጨርስ አንዳንድ ጊዜ ተጣልተው ይለያያሉ ሰዎች። በቃ ምክንያቱም ያ ህንጻ ነበር በቃ ታግለው ሲጨርሱ ህሰሎ የቤት ስራው ያልቃል። እዚያ በኋላ ጭቅጭቁ ይተካል። እነሱ እንዲህ አሉ፣ እኛ ያ የቤት ስራ ቀርቶ አሁን እኛ ገንዘባችን ሁሉ ህንጻ ላይ ስለማናውል ምን ስለማንል ለወንጌል ብቻ። እኛ ሀገር ህንጻ የለም፣ ሌላ ሀገር ግን ህንጻ ሰርተን ወንጌላውያን እናሰለጥናለን፣ ሌሎችን እናበቃለን። ለቤተ ክርስቲያን ትልቁን የቤት ስራ እኛ ምናርፍ እንደ መሪዎች እንደ አገልጋዮች እንዴት ነው ምናርፈው? በዚህ ዘመን ካለው የህዝብ አይምሮ ከተበተነበት እንዴት ነው ምንሰበስበው? ወደዚህ ወደ እግዚአብሔር አጀንዳ በመመለስ እንደው ሰው ሁሉ ደቀ መዝሙር ቢሆን እኮ መሪነት እንደዚህ አይከብደንም ነበር። ግን ሰው ሁሉ ደቀ መዝሙር ስላልሆነ ደግሞም የቤት ስራውን በደንብ ስላልሰራ ችግር ላይ አለን። ስለዚህ መሪዎች ሆይ፣ ቤተሰብ መጋቢዎች ሆይ፣ አስተባባሪዎች ሆይ፣ ይሄ ለእኛ ቤተ ክርስቲያናችን ወደ ዋናው አጀንዳው የምንመለስበት የጀመርነውን ስራ የምናስቀጥልበት እግዚአብሔር ረድቷችሁ ጀምራችኋል፣ እናመሰግናችኋለን። እኔ ጋና ሄጄ ነበር። ጋና ሄጄ ስለ እኛ ወንጌላውያን የተሰጠው ምስክርነት እንዴት ልቤን እንዳሳረፈ፣ ከዚች ከመቀነታችን ከዚህ ከተቸገረው ህዝባችን አውጥተን የምንልከው ሰዎች ድነው ወንጌላውያን ብዙ ሰው ወደ እግዚአብሔር መንግስት እንዲመጡ አድርገው ደግሞ በትጋት እየሰሩ እንደ መስማት ያለ ትልቅ ደስታ የለም። ክብር ለጌታ ይሁን። ስለዚህ ተባረኩ። የምትረዱ የምትደግፉ ስራ እየተሰራ ነው። ሰው የዳነ ነው። የእግዚአብሔር መንግስት እየሰፋ ነው። አንደኛ ቆሮንቶስ ምዕራፍ 9 ጥቂት ሐሳቦችን ከዚያ ሼር አድርጋችሁ ወደ ስልጠናው እንሄዳለን። ስትመለሱ ከዚህ እንደ ሶስት ነገር ይሆናል ብዬ አስባለሁ። ከዚህ ስትመለሱ በእናንተ ህይወት አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 13 ሰውን ሁሉ ማሳተፍ ወዳለሁና ከ13 ነገር ግን ከምለው እስከ 13 እና 14 ጉባኤ ሁሉ ቢያነብስ ድምፁን ከፍ አድርጎ ሁሉ ሰው ይሳተፍ። እኔ ቆጥራለሁኝ 13 እና 14 ነው የምታነቡት። አንደኛ ቆሮንቶስ 9 ነገር ግን ከምለው ከ13 ነገር ግን የክርስቶስን ወንጌል መቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመሠዊያውም የሚጸኑ ከመሠዊያውም እንዲካፈሉ አታውቁምን? እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። ጉድ። ጥሩ ጥሩ ነው የተነበበው። ይሄንን እናንተ ካነበባችሁ የሚቀጥለውን ሐሳቡን ዝም ብዬ ሰጥቻችሁ ወደ ሚቀጥለው ፕሮግራም እንሄድ። ወንጌልን እንዳንከለክል እነዚህ ሰዎች የቆሮንቶስ ቤተክርስቲያን ሰዎች ክርስቲያኖች ናቸው፣ ቸርች ውስጥ ያሉ ናቸው። ብዙ ስጦታ እዚያ ውስጥ ልሳኑ አለ፣ ትንብቱ አለ፣ የተለያየ ስጦታ የሚገለጥባቸው ናቸው። ግን ደግሞ ችግር አለባቸው።
መንፈሳዊ ህይወታቸው ጻን ነው። ብዙ አጥቃት ነገር በውስጥ በማከላቸው ይስማል። ብዙ ችግሮችን ይዘው የሚጓዙ ክርስቲያኖች ናቸው። ጳውሎስ የራሱን ህይወት ምሳሌ በማከላቸው ብዙ ፍልስፍና ይዘው የሚጓዙ ብዙ ሰዎች እንደ ዛሬው ዘመን እንደ ህዝቡ ወከብ ያለበት ሐሳቡ የተበታተነበት ገንዘቡ ንብረቱ ስለሆነ ሁሉ ነገር ብዥ ያላቸው ጊዜ ነበር። ጳውሎስ እንደዚህ አለ፣ እኔ ምጠነቀቀው ለአንድ ነገር በህይወቴ በኔ ህይወት ውሳኔም የሚወስነው አንድ ነገር እንዳይሆን ወንጌል እንዳይከለከል፣ ለወንጌል እንቅፋት ነው እንዳልሆን፣ በኔ ምክንያት የሚቀጥለው ወንጌል የሚድኑ ሰዎች እንዳይቀሩ በኔ ላይ እርምጃ ወስዳለሁ። መሪዎቹ ለዚህ ነው የጠራናችሁ፣ ለዚህ ነው በራሳችሁ ላይ እርምጃ እንድትወስዱ። መጋቢዎች ሆይ፣ የቤተክርስቲያን አገልጋዮች ሆይ፣ በራሳችሁ ወንጌል እንዳይከለከል በራሳችሁ ላይ እርምጃ ወስዳችሁ ከዚህ እንድትወጡ። ምክንያቱም አሁን ይሄ ለወንጌል እንደዚህ ያልተሰጠው ለምንድን ነው? እንደዚህ ያልሆነው ለምንድን ነው ካልናችሁ፣ እኛ መሪዎች ምን ለየለመደው ነገር አለ ጣት ጠቁመን እነሱ እንደዚህ ስላላረጉ ያ እንደዚህ ስላልሆነ ይሄ እንደዚህ ሳ የዚህ ጳውሎስ የራሱ ምሳሌ አርጉ በእኔ ላይ እርምጃ ወስጃለሁኝ ነኝ ይላቸዋል። ጳውሎስ ምን እርምጃ በራስህ ላይ ወስደህ ነው ልታሳየን ካላችሁ፣ እኔ በእኔ ላይ እርምጃ ወሰድኩት ወንጌልን ባልሰብክ ወየውልኝ ብዬ ራስን እያስጠነቀቅኩ በቃ የሚኖረው የኔ አጀንዳ የሚመራውም የእግዚአብሔርን ሕዝብ እግዚአብሔር እድል በሰጠኝ መንገድ ሁሉ ሳስተምርም የማስተምረው ወንጌልን ባልሰብክ ራሴ ሌላ አጀንዳ ይዤ ብንቀሳቀስ ወየውልኝ፣ በእኔ ላይ እርምጃ ወስጃለሁኝ። ይህንን የማያረኩበት ምክንያት እንዴ እኔ እኮ ለእኔ ትልቅ እድል ነው ለኔ ትልቅ እድል ነው። ከ12 ጀምሮ ስትመለከቱ ይሄ ለኔ ትልቅ እድል ነው። ይሄ እኮ በፈቃዴ የማደርገው አይደለም ግድ ደርሶብኝ ነው፣ ስለ ዳንኩ ነው። ለዚህ ነው እግዚአብሔር አድኖኝ እዚህ ያቆመኝ፣ ምርጫ የለኝም። እኔ በራሴ ላይ ወንጌልን ባልሰብክ፣ ለወንጌል ባልኖር፣ ለወንጌል እንደሚመች ባልመራ ወየውልኝ። እንዲህ የተጠቆመ ጣት ለራሱ እንደዚህ ያደረገ ይመስለኝ። መሪዎች ሆይ፣ አገልጋዮች ሆይ፣ ኢትዮጵያ ቃለ ቤተ ክርስቲያን እዚህ የደረሰችው ራሳቸውን በብዙ መከራ ታግሰው እዚህ ወንጌልን አገልግሎ በደረሱ ሰዎች ስለሆነ ባንሰብክ ለወንጌል ባንኖር ለወንጌል እንደሚመች ባንመራ ወየውልኝ ብለን ከዚህ ስልጠና እንድንወጣ አሳስባችኋለሁ። ከ19 ጀምሮ እስከ 23 ስትመለከቱ ለወንጌል ሁሉን አደርጋለሁ። ይሄ ሌላኛው ውሳኔ ነው የጳውሎስ እርምጃ። እኔ ለወንጌል ባልሰብክ ወየውልኝ ብቻ ሳይሆን ለወንጌል ሁሉን አደርጋለሁ። የወንጌል አገልግሎትን በተመለከተ የሚያስከፍለውን መስዋዕት ሁሉ እከፍላለሁ፣ ከአይሁድ ጋር እንደ አይሁድ፣ ከአሕዛብ ጋር እንደነሱ፣ ሕግን ከሚያውቁት ጋር እንደነሱ ሆኜ ለወንጌል ማህበረተኛ ይሆን ዘለ ወንጌል ሁሉን አደርጋለሁ። እንግዲህ እንደ መሪዎች የእግዚአብሔርን ሕዝብ ለወንጌል ሁሉን እንዲያደርግ የማስተማር የመምከር ከዚህ ከገቡበት ጣጣ የማውጣት ስራ ይጠበቅብናል። ለወንጌል መስዋዕትነት ካስከፈለ መስዋዕትነት፣ የህይወት መስዋዕትነት ካስከፈለ የህይወት መስዋዕትነት። እነዚህ ሰዎች ዋጋ ከፍለው ነው እንደዚህ የሚዘምሩት፣ ቀላል አይደለም። ከሀገራቸው ተፈናቅለው
ከቤተሰቦቻቸው በብዙ መከራ ውስጥ ሆነው ጌታን ያገለግላሉ። ወንጌል ዋጋ የሚከፈልበት ነው። ለወንጌል ሁሉን ለማድረግ ክብራችንን ለመጣል ዘቀ ለማለት አሁን ትልቁ ቤተክርስቲያንን እየከፈለ ያለው ትልቅ ነገር መሪዎች ልከኞች ናቸው። በጣም ለወንጌል በቃ ስነገራቸው አይሁዱ ስነገራቸው ልክ አይደላችሁም ሲባሉ አይሁዱ እንዴ ከተባሉ ደግሞ ተከታትለው ሰዎችን ምን እንደሚያደርጉ አርገው ነው መልስ። እኛ የተጠራ ነው የምንኖር ለወንጌል። በዚህ ጉዳይ በወንጌል በሆነ ነገር ዝቅ ማለት ካስፈለገ፣ ንስሐ መግባት ካስፈለገ፣ ትክክል አልነበርኩም ማለት ካስፈለገ ፍሌክሲብል በቃ መሆን አለብን። ዋናው አጀንዳ የወንጌል አጀንዳ ነው። ሌላ ጉዳይ አይደለም። የኛ ክብር አይደለም፣ የኛ ወንበር አይደለም፣ ምንም አይደለም። አጀንዳው የወንጌል አጀንዳ። ስለዚህ በርግጥ ለወንጌል ሁሉ ለማድረግ እንድትዘጋጁ ከዚህ ስትወጡ ጌታው ለወንጌል ሁሉ ለማድረግ ይዘጋጃለሁ ብላችሁ እንድትወጡ በጌታ ፍቅር አሳስባችኋለሁ። የመጨረሻው ሐሳብ ከ25 ከሃይራት ጀምሮ እስከ 26 ጳውሎስ ለሌሎች ከሰበክ በኋላ ለራሴ ተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ። ለወንጌል ብዬ በማልፍበት መንገድ እኔ እጸናለሁኝ። ዲሲፕሊን ራሴን አረጋለሁ። ምክንያቱም ይሄ የኔ ህይወት እኔ እንደወደድኩት ሳይሆን መኖር የሚገባው እግዚአብሔር እንደወደደውና ለወንጌል እንደሚመች ስለሆነ ለሌሎች ከሰበክ በኋላ ወንጌልን ከሰበክ በኋላ ወይኔ ይሄ እኮ እንዲህ ነበረ ዛሬ እዚህ ደረሰ እንዳይባል ለወንጌል ስል እጸናለሁ። ራሴን አስጠነቅቃለሁ፣ ሁሉን አደርጋለሁ፣ ለወንጌልም እጸናለሁ ብሎ በራሱ ላይ እርምጃ የወሰደ ሰው ነበር። ስለዚህ በዚህ ቆይታችን እግዚአብሔር በረዳን መጠን ራሳችንን እያየን ጌታ ሆይ የቱ ጋ ነው መስተካከል ያለብኝ? የቱ ጋ ነው ህይወቴን ከወንጌል አንጻር ማየት ያለብኝ? የቱ ጋ ነው ከኔ ቀረው? ምንድን ነው ሲመራ ከአመራሬ ህዝብን ሳስተምር ከማስተማር የእግዚአብሔርን ህዝብ ለወንጌል ከማዘጋጀት የቀረው ምንድን ነው ብለን ማሰብ እንድንችል የሚሰጠውን ትምህርት ውይይቱን ደግሞ መከታተል እንደሚገባ በንቃት እንድትከታተሉ። በእርግጥ ትንሽ ሙቀት አለው፣ ግን ይሄ የቤተ ክርስቲያናችን የሞትና የህይወት ጉዳይ ነው። ለወንጌል ካልኖርን ቤተ ክርስቲያን ህያው አትሆንም። ስለዚህ እንደ መሪዎች ሲሪየስሊ ጥያቄ እየጠየቃችሁ እንዲገጥሙናል ምን ብናደርግ ይሻላል፣ እንዴት ይሄ አሰራሩ እንዴት ነው እያላችሁ እየጠየቃችሁ በስልጠና ውስጥ እንድትቆዩ በመከክር ውስጥ እንድትቆዩ በጣም አሳስባችኋለሁ። ቤተ ክርስቲያናችን እግዚአብሔር ረድቷት ላኪ ቸርች ናት። የገጠር ቸርች ናት፣ ግን ወንጌልን የምትወድ ቸርች ናት። አባቶቻችን ጠንካራ መሰረት ነው የሰሩልን። በዚህ ላይ ግን ትውልዱ ጠንካራ መሰረት ሰርቶ የወንጌል ስራ እንዲቀጥል የኛ ስራ በጣም ያስፈልጋል። ከራሳችን ጀምሮ ለዚህ ወንጌል አገልግሎት እየተሰጠን እንድንሆን ይሄንንም ሁለት ቀን ቆይታችንን እንደው እየጸለይን ከዚህም ይዘን የምንወስደውን እስከ ታች እስከ አጥቢያ ድረስ አድርሰን ብዙ ሰዎችን ለወንጌል ልከን ቤተ ክርስቲያናችንም ለብዙ ሰዎች ወደ እግዚአብሔር መንግስት ምክንያት እንድትሆን የምንሰራ እንድንሆን ጌታ ይርዳን። ቃሉን ጌታ ይባርክልን። መልካም የምክክር የስልጠና ጊዜ ይሆነልን። ጌታ ይባርካችሁ።